እንግዲህ የምርጫ ቦርድ አንድ የተፈተነበት ሁኔታ የነበረው በቅርብ የሲዳማ ክልል የመሆን ጥያቄ ነው። ክልል የመሆኑን ጥያቄ የምርጫ ቦርዱ ያሳካል ላይሳካ የሚለው በከፍተኛ ሁኔታ ሲጠበቅ የነበረ ነው። በምርጫውም ሲዳማ ክልል የመሆን መብቱን አስጠብቋል። ምርጫ ቦርድም በዚህ ተፈትኗል የሚሉ ፖለቲከኞች አጋጥሞ ነበር። በዚሁ በስራዊና በዚሁ መድረክ ላይ ምርጫው ሳይደረግ ምርጫ ቦርድም በዛ ሁኔታ ገና ሳይገመገም ለምንድን ነው እንደዚህ አይነት ጥርጣሬ ያሳደሩት? አቶ በድሩ፣ የሲዳማን ጉዳይ በተመለከተ ገና ፓርላማ እያለን ከታች ከቀበሌ ነው የጀመሩት። መጀመሪያ ዞን ለመሆን ነው የጠየቁት። በዞን ምክንያት ብዙ ሰው ታሰረ፣ ብዙ ሰው ተገረፈ፣ ብዙ ሰው ተጎዳ። ጥያቄያቸው ደግሞ አግባብ ያለው ህጋዊ ደርዝ ተከትሎ የሚመጣ ነው። ከቀበሌ ነው የሚጀምሩት፣ ወደ ላይ ነው የሚመጣው እና ወደ ላይ እየመጣ ነው የሚሄደው። ከታችም ህዝብ ማህበረሰቡ ራሱ የነቃና የተደራጀ ነው እና በጥሩ ሁኔታ ነው ያደራጀው እና ይሄ መጡበት። ዞንነትን ካገኙ በኋላ ደግሞ የለም ይሄም አይበቃንም እህሳ ክልል አግባብነት ያለው ጥያቄ ነው። ምክንያቱም ሀረሪ ወይም ሀረር ከተማ ክልል ሆና ሲዳማ ለምን ክልል ትሆናለች የሚል ሰው ህሊና የለውም ማለት ነው። ከሌሎች ክልሎች ከአፋርም ከቤኒሻንጉልም በብዛት ይበልጣሉ። ክልል መጠየቅን የሚከለክላቸው የሚያግዳቸው ነገር የለም። ይህ አካሄዳቸው ግን የሰለጠነና ጥሩ እንትን ያለው መስዋዕትነትን ቢመጣ የሚከፍሉ በዚሁ ጥያቄ ነው። በዞን ጥያቄ ነው 450 ሰው በአንድ ቀን የተገደለበት ያኔ እና በዚህ አይነት ደረጃ ደከመን ሰለችን ሲሉ ከመሀላቸው ቢሞቱም ሌሎቹ እየተተኩ እዚህ ደረጃ አድርሰዋልና ይሄ ምንም ችግር የለውም፣ ድካም የለውም፣ ምን የለውም። ሳጥን አዘጋጅቶ መላክና ሌላው አካል የሚቃወም አካል ካረበሸ በስተቀር የሲዳማ ህዝብ ዩናኒመስ ነው ይህን ነገር የወጣውና ፕሮብሌም የለውም። ያ ለምርጫ ቦርዱ ፈተና ነው አልልም። አንሌስ አዘርዋይስ የህዝብን ድምፅ ዳይቨርት ማድረግ ከሆነ ፈተና ሊሆን ይችላል። ይሄ ግን ዩናኒመስሊ ወይም በወጥነት በድጋፍ የመጣ ስለሆነ ክልሉም የደገፈው ስለሆነ የደቡብ ክልል ማለት ነው እና ያ ስለሆነ ምንም የሚያቅት የሚያስቸግር ነገር አልነበረም እና ይሄ ፈተና መለኪያ ሊሆን አይችልም። ፈተና መለኪያ ያሁኑ ነው። ምክንያቱም ብዙ ውጣ ውረድ አለው፣ ብዙ ወጥነት የሌለው የተለያየ ፓርቲ የተለያየ ግለሰብ ማስተናገጃ ነው። ይሄ ነው መድረኩ እና ያንን መወጣታቸው ለነሱ ሰርቲፊኬት ሊሆን አይችልም። ያቀላል። ይሄ ሌላ ጉዳይ አይገናኙ መዳፍና ይበሉባ ነው እና ለእኔ የአቅማቸውን ቢብጨረጨሩ ቢያንስ ቢያንስ በሜዲያ ብናገሩ። አሁን እኔ ሰዎች አነበብኩ፣ ከአንዱ ወረዳ 7 ከሌላ ወረዳ 6 ተናገርኩ። አይደለም ነው አይደለም፣ ይሄም ማጣራት ምን ችግር አለው? ለማንም ሰው ተራራ አይደለም፣ ሜዳ ነው፣ የእናት ጀርባ ነው። ፍላጎት ካለ ማስተባበር፣ ችግር መፍታት፣ ምርጫው የተሳካ እንዲሆን ለማድረግ ፍላጎት ካለ ቀላል። መልካም። ከዚሁ ከምርጫ ጋር ተያይዞ ምርጫው በነሐሴ መደረጉ ከፍተኛ ቅሬታ በአንዳንድ ተቃዋሚዎች ላይ አስነስቷል። ጭቃ ነው፣ ክረምት ነው፣ ወንዝ ነው፣ ወንዝ ይሞላል፣ የመሳሰሉ ምክንያቶች ቀርበዋል። ምርጫ ቦርድ በዚህ ዝግጅት አድርጌያለሁ፣ ምንም ያሳስብ ነገር የለም ብሏል። እርስዎ ይህንን ጉዳይ ሲቃወሙ ስላየው ነው፣ ምንድን ነው ቅሬታው? በክረምት ቢሆን ምርጫ ቀላል ነገር አይደለም። ምርጫ የሀገር ህይወት መወሰኛ ነው፣ የግለሰብ ህይወት አይደለም፣ የሀገር ህይወት መወሰኛ ነው። ይህንም መወሰኛ ለማካሄድ አንዳንድ በቂ እንትን ግንዛቤ የሌላቸው 10 ነጥቦች አስቀምጫለሁ። ክረምት የማያስፈልግበት ምክንያት እነዚህ 10 ነጥቦች የወንዝ መሙላት፣ የውጭ ታዛቢዎች ሄዶ ማየት አለመቻል፣ በየገጠሩ ኢትዮጵያ ውስጥ መንገድ አለመኖርና ወንዝ የምርጫ ቁሳቁሶችንም ሌሎች ሊወስድ እንደሚችል፣ ታዛቢዎች ወደ ገጠር ወርዶ ማየት እንደማይችሉ፣ አዳራሽ እንደሌለ። ምርጫ ስንል ደግሞ የአንድ ቀኗ ሰኔ 23 ወይም ነሐሴ 23 ወይም ነሐሴ 10 አይደለም። ምርጫ ስንል የቅስቀሳ ወቅቱ ይጨምረዋል። ከቆጠራ በኋላ ያሉ ችግሮችን ማጣራትን ይጀምረዋል። ስለዚህ የምርጫ ቅስቀሳ ወራት ናቸው። በእነዚህ ወራት ውስጥ
አንድ ቦታ አንድ ቀን አይደለም የሚሰበሰበው አንድ ቀን ነው እንዳት ለኦፒዲዮ አንድ ቀን ከተሰበሰበ ለአባው ወይም ለኦነግ ሌላ ቀን ሊሆን ይችላል ለኦሮሞ ኮንግረስ ሌላ ቀን ሊሆን ይችላል ለኦሮሞ ብሔራዊ ፓርቲ የተባለው ለሱ ሌላ ቀን ሊሆን ይችላል ለማን ነው የብርሃኑ ፓርቲ ለሱ አዎ ለኢዜማ ሌላ ቀን ሊሆን ይችላል እነዚህ ቀናት በሙሉ በዝናብ ከተሸፈኑ እንዴት አርጎስ ቡል ያናገር ይችላል? አይቻለም። አንድ ሰው ጋር ለዚሁ ባን ቴሌቪዥን ስንከራከር በናው ቲቪ አይ ማሄድ አስፈልግም በዚሁ ተቀምጠን በሞባይል እና በእንተ እንወዳደራለን አለ። ሼማ ፖን ሂም ይሄ ነውር ነው። በአንድ ሰው አይደለም የሚመረጠው። በእያንዳንዱ ወረዳ ውስጥ አንዳንድ ሰው ነው የሚመረጠው። እያንዳንዱ ወረዳ ውስጥ ያለው ሰው በሙሉ መጥቶ በፌስቡክ እና በእንትን ሊታገል ነው አይደለም። ህዝቡ እዛ ተገቡ ሄዶ ይሄ ሰው የሌባ ነው ጥሩ ነው ይቆምልኛል ይቆምብኛል የትኛው ነው ምን አይነት ሰው ነው ባህሪውን አጥርቶ ነው መምረጥ ያለበት። ስለዚህ ህዝብ መሃል ቀርቦ ተናግሮ አምኖ አሳምኖ ነው መምረጥ ያለበትና ይሄ በክረምት ውስጥ መደረግ ትክክል አይደለም። ለዚህ አንድ መፍቴ ከመንግስት በኩል ተሰጠ የተባለው አፍሬበታለሁ። የመከላካ መኪኖች አሉ እነሱ ችግር የለባቸው ህዝቡን ያመላልሳሉ ጥቃ ይዛቸው የሚል ቀረበ። ሼማ ፖኒም ሼም ነው ይሄ። ለምን ለስንት ወረዳ ነው ስንት ምርጫ ጣቢያ ነው ያለው? የመከላካ መኪና ቢሆን እንኳ ማለት እንደማይሆነው ቃለው 100% እርግጠኛ ነኝ። ስንት ነው የመከላካ መኪና ጥቃ ማይዘው? ስንት ወረዳ ነው? ስንት ቀበሌ ነው? በአንድ ቀበሌ እኔ አሁን ሲግሞና ሰጠማ ውስጥ 102 ምርጫ ጣቢያ ነው ያለው። በእነዚህ ምርጫ ጣቢያዎች ላይ 102 ለመሄድ ህዝቡ ሊያጓጉዝ ነው? እኔ አም ሶሪ የኢትዮጵያ ህዝብ አናታልለው። በነገራችን ላይ ገጠሬው ከኛ የበለጠ የንቃተ ህሊና አለው። በዚህ አጋጣሚ በ87 ዓመተ ምህረት የመጀመሪያ ምርጫ አገሬ ሳካሄድ ዋንጌኝ የምትባል ቦታ ላይ በሴቶች መጀመሪያ ቡና ይምረጡ ተባለ። ካድሬው እንትንስ ገብቷል ምልክት ማድረጊያ ውስጥ ገብቷል። በኋላ ግቢ ተባለች ያዛ ውስጥ የገባው ይጣለች ማለት ባማና ኮቲቲን ያባለች እንዴ ባሌ ነው እንዴ ምስጥ ነው ብላቸዋል። እዛ ውስጥ ምን ይጠብቀኛል ይጣለች ግቢ በምንም አይነት አልገባም። እሷን አወጣትና በኋላ መጨረሻ አሏል። ሌላዋ ተጠየቀች እንቢ አልገባም ለምን መብት ነው ብሏቸዋልና በእውነት መኪና መንገድ የሌለበት ዋንገኝ የምትባለው ዳለች ምንም የእግረኛ መንገድ ብቻ ነው ያለው እና አንገባም ብሎ ሴቶቹ አመጹ። መጨረሻ ካድሬውም አልወጣም አለ ከድምት መስጫው። ከዛ በፈረስ ወረዳ ምርጫ ጣቢያ ወረዳው ምርጫ አስፈጻሚዎች ጋር ሄዱ። እሱ ደግሞ በሞተር ሳይክል ተነስቶ ሄዶ ካድሬውን ከዛ አስወጥቶ ነው ምርጫው የተካሄደው። እዚህ ይሄን ህዝብ በመከላከያ መኪና ጭቃንዳ የማይዘው አለና በየቀበሌው በየምርጫ ጣቢያዎቹ አደራጅቼ ምርጫ አስፈጽማለሁ የሚለው እኔ እንጃ ለማን እንደምንናገር እረ ፈጣሪን መፍራት ነው። ምክንያቱም ይሄ ፈጣሪም አይልም እንደዚህ ያለ ነገር እንኳን የሰው ልጅ ሊሆን የማይችል ነው። አቶ በድሩ ተስፋ ቆርጣችኋል እንዴ? ታዲያ ምኑን ወደ ምርጫ ገባችሁ በዚህ አይነት ስሜት? ምን ለማለት ፈልገሽ ነው? እኔ ይቅርታ አድርጌልኝ አላየሽም እንዴ? ጅማ ላይ እኮ የካቲት 3 ቀን እናካሄዳለን አለ ከፋው። አይሆንም የካቲት 3 ቀን ጅማ ዩኒቨርሲቲ አለ፣ ሃይ ስኩል አለ፣ መንግስት መስሪያ ቤት አለ፣ የግል ድርጅቶች አሉ እና ከተሜውም ጥሩ ግሮ ማደር የሚፈልጋለ በስራ ቀን ጅማ አይሆንም፣ ገጠር ከሆነ ይቻላል። ነገር ግን ይሄ ቁም በሚል ተነጋገር ቀረ ያለት ምን አደረጉ? ስታዲየሙን አንሰጥም አሉና ኦፒዲዮ ህዝቡን ጠራ። ስታዲየሙን ሲያገኘ 200 ሰው የማይሞላ ነው። አዲት ሚን ዊ እኛ ብንሄድ ተቃዋሚ ብሄድ ኦነግ ይሁን ከፋዩ ይሁን ኦሮሞ ብሔራዊ ፓርቲ ይሁን አይቴልዩ የሚወጣውን ቁጥር ታየዋለሽ። ተስፋ የሚያስቆርጥ ነገር የለም። ተስፋ የሚያስቆርጠው ይሄ ማሰሩ፣ ህዝብን ማታለሉ፣ አገርን ማታለሉ። ያ ህዝብን ለምን ሄጄ አሳስራለሁ በሚል እንትን ሊያደርግ ይችላል። በእርግጥ ህዝቡ አይቀመጥም አያርፍም። ትናንትና አዳማ ምን ነበር? አዳራሽ ተከራይቷል፣ ሁሉ ነገር ተዘጋጅቷል። መጨረሻ ላይ በምንም አይነት አይቻልም ህዝቡ ካልገባን ሲደበደበ የዋለው በምንድን ነው? በምንም አይነት አንቀርም ነው፣ በሺዎች የሚቆጠሩ ናቸው። ስለዚህ ተስፋ የሚያስቆርጥ ሳይሆን
እንዳውም የተቃዋሚን በግልም ሆነ በፓርቲ ተስፋ በጣም የሚያሳብብ ወይም እያበበ እንዲሄድ የሚያደርገው ነው። ዛሬ በኢትዮጵያ ውስጥ በተለይ በኦሮሚያ ውስጥ ያለው ደግሞ እጅግ በጣም ህዝቡ በጣም ይነቃ በጣም ይላቀ ቁንጮ ላይ እንደደረሰ አይነት ህዝብ አድርጌ ነው ማየው። በተለይ ቄሮ ራሱን ሰውቶ ከመሃሉ ስንቱ ሞቶ ይሄን ትግል እዚህ ያደረሰ ህዝብ እዚህ ነው ያለው። ኢህአዴግን እኮ በምንም አይነት ቄሮ በዋናነት ቀጥሎ ፋኖ ባይገባበት ኖሮ ኢህአዴግ ለ50 ዓመትና ለ100 ዓመት ነው ጥናቱን ሲያስጠና የነበረው። ስለዚህ የዚህ አይነቱ ኃይል ያን የመሰለ ሰማይ ላይ ደርሽ ያለው ማንም አይደፍረኝም ማንም አይነካኝም ያለው መንግስት የጣለው ግሩፕ ያለበት አገር ውስጥ ተስፋ የሚያስቆርጥ የለም። እንዳውም ኦቨር ኮንፊደንስ ያደርገናል። ነገር ግን እንደውም እኮ መንግስት የሚታችበት ስለቆረጥኩት በጣም ይቅርታ አድርጉልኝ። መንግስት የሚታቸው እኮ ስርዓት አላስከበረም። ስርዓት አልበኝነት በየቦታው ላይ ሲመጣ ስርዓት አላስከበረንም፣ ዝምተኛ ነው፣ ደካማ ነው፣ አቅመቢስ መንግስት ነው እየተባለ ነው የሚታቸው። ስርዓት እያስከበረ ነው። አሁን እርስዎ እንደሚሉት አፈና ነው። በምንድን ነው አፈና ነው? በደል ይቅርታ አድርግልኝ። ወዴት እንደሚሄድ እኔ አላቅም። ለእኔ በጣም አስቸጋሪ ነው። በወልዲያ ዩኒቨርሲቲ የኦሮሞ ልጆች ሲገደሉ መንግስት ትንፍሽ አላለም። ስርዓት አላስከበረም የሚባለው እዛ ላይ ነው። በጎንደር ዩኒቨርሲቲ ከሶስተኛ ፎቅ ሲወረወሩ፣ በደሴ ዩኒቨርሲቲ ካፌ ውስጥ ቡና ስጠጣ ሲገደል አንድ ትንፍሽ አላለም። ይሄ ልክ ነው። ለምን? ወላጆች ልጆቻቸውን ኮትክተው አሳድገው አስተምረው አማና የሰጡት ለማን ነው? ለፌዴራል መንግስት ነው። ለአማራ ክልላዊ መንግስት አይደለም፣ ለፌዴራል መንግስት ነው። ፌዴራል መንግስት ዩኒቨርሲቲዎችንም ወይ ዩኒቨርሲቲዎች ያሉትን ተማሪዎች መጠበቅ ነበረበት። ተፈጸመ ይሄ ነገር አሳፋሪ በሆነ መልኩ። እውነቱን ለመናገር እኔ በዚህ በኩል አማራ ህዝብን አላማም አልተችም፣ በምንም አይነት የዚህ አይነት ባህርም የላቸውም። ምክንያቱም ልጆች ተኝተው አልጋቸው ላይ ተኝተው ነው ሌሊት 8 ሰዓት 7 ሰዓት ሄዶ የገደሏቸው። በነገራችን ላይ እንደው በአጋጣሚ አንድ ጆክ አይደለም ታሪክ ብደግም፣ አለቃ ገብረሃና ሰው ቤት ገቡና ሊያዙ ሲሉ በአጥር ዘለው ወጡ። በኋላ ሰውየው ጠመንጃውን ይዞ በየመንገዱ ይፈልጋቸዋል። ሲፈልግ ከሌታት አንድ ቀን ያገኛቸዋል። እጅ ወደ ላይ ብሎ ጠመንጃውን ሲያወጣ ቁጭ ይላሉ አለቃ ገብረሃና። ተነስ ይላቸዋል። አልነሳም። ተነስ ይላቸዋል። አልነሳም። ብረግጧቸው በምንም አይነት አልነሳም አሉ። በኋላ እዛ ፈንጠር ብሎ ቆሞ ደግኖባቸዋል። አንዱ መንገደኛ መጣ። ምን ነው አለቃ ገብረሃና ምን ሆኑ አለ ሲላቸው፣ አይ እየተጸዳዳሁ ነኝ። ይሄ ሰውዬስ ምን እያደረገ ነው? እያጸዳዳኝ ነው አሉ። ለምን? ይሄ እንደ ጆክ ነው የሚወራው፣ ነገር ግን በአማራ ባህል የተኛ ሰው ቀርቶ የተቀመጠ ሰው እንደማይገደል ነው። እንደ ዱዌል፣ ፈረንሳይ ሀገር ዱዌል ይሉታል። እንደ ዱዌል ካልሆነ በስተቀር የሚወጣለት የተቀመጠውን ወይም የተኛውን ሰው መግደል ነውር ነው። ይሄ ወልዲያ ዩኒቨርሲቲም ሆነ በእንትኑስ ዩኒቨርሲቲ የተከሰቱት ወይም የተፈጠሩት ነገሮች የዚህ አይነት ነገር ናቸው። ይሄንን ጠቅላይ ሚኒስትሩ ዝም ሲል፣ የፌዴራል መንግስቱ ዝም ሲል፣ አዎ ስርዓት አላስከበረም ነው። አዎ አላስከበረም። ይሄን እኔም እጋራቸዋለሁ። ነገር ግን ይሄ ስርዓት አልጠፋም። በሰላም ከትናንት ወዲያ የተፈታችው ልጅ ሰሚራ ነው የምትባለው፣ ዴዶ ወረዳ ዴዶ ተወላጅ ነች። ጅማ ነው የምትኖረው። አባላት መዘግባለች። ስትመዘግብ መጥቶ አሰሯት። ሽብርተኛ ልትባል ነው፣ ስርዓት አጎደለች። አይደለም፣ አባላት ምዝገባ ላይ ነው። አሁን ታሰሩ ያልኳቸውም ልጆችም አባላት የሚመዘግቡ ቢሮ የሚሰሩ ቢሮ የሚከፍቱ የቢሮ ኃላፊ የሆኑ ናቸው። እንግዲህ ይሄ ስርዓትን ማሳጣት ሳይሆን የበለጠ ስርዓት ሰዎች በስሜት ነገ ከሚነዱ ዛሬ በፍላጎታቸው በእምነታቸው ከሚፈልጉት ድርጅት ጋር ተመዝግቦ ትግላቸው እንዲያካሂዱ ለማድረግ የተደረገ ነው የሚል እምነት ነው ያለኝና ለእኔ ሽብር እነዚህ ሰላማዊ ሰዎች ያለምንም ኃጢአት በተፈቀደው ህገ መንግስትና በተፈቀደው የምርጫ ህግ መሰረት ቅስቀሳ ለማካሄድ ወይም ቢሮ የከፈቱ ወይም ምዝገባ እያካሄዱ ያሉት ሰዎች መገደል፣ ይሄ ነው ሽብር የምለው እኔ። እንግዲህ በስተ መጨረሻ የአባይ ግድብን እናሳ። ሰሞኑን በጣም ከፍተኛ ትኩሳት እያስነሳ የነበረው መነጋገሪያ የሆነው የአባይ ግድብ ሁኔታ ነው። ግድቡ
ተጓቷል እስካሁን ድረስ አልተጠናቀቀም የግብጽና የኢትዮጵያ ፍጥጫ በመካከለ የአሜሪካ እጅ አነጋጋሪ ሆኖ ቆይቷል እንደ ነባር ፖለቲከኛ እንደ ቆየ ፖለቲከኛ የኢትዮጵያን ፖለቲካ እንደሚረዳ ሰው እንዴት ነው የሚያውቴን ጉዳይ ምርጫው ላይስ የሚያመጣው እንቅፋት አለ ወይ አባይን ጉዳይ ያጠናሁት ወይም ለመከታተል የቻልኩት በኢትዮጵያ ጦርነት ወቅት የዜግነት አዋጅ በ1922 ዓ.ም አጼ ኃይለ ሥላሴ ያወጡት የዜግነት አዋጅ ስለሌለ በምን ላይ ተመስርቶ ነው ይሄ ነገር እንትን የሆነው የሚል እምነት ነበረኝና ያንን ሳጣራ በአጋጣሚ የዚህ የምርጫ የአባይ ግድብን ሁኔታ አገኘው እንደውም ፍታሩ አመዴ ብዙ ቦታ በዛ ላይ ተጠቅሷል ይሄን ጥናት ያገኘው ያኔ ነው እና አቶ ኃይለ ማርያም ደሳለኝ እኛ አይደለንም ሽማግሌው ናቸው የጀመረው ብለው በቢቢሲ ሲናገር ከዛ በኋላ ጀምሮ እንዳትናገር ተብሎ አቶ መለስ ታግዶ ከዛ በኋላ ተናግሮ አቅም እና ምንድነው መቀነሱ ራሱ ወንጀል ነው ለምን ይሄን ያህል የህዝብ ገንዘብ እንዲዋጣበት ተደርጎ ይሄን ያህል ገንዘብ እንዲዘረብ ተደርጎበት ከፍተኛ ገንዘብ በኢትዮጵያ ታሪክ ውስጥ በሜቴክ ኢምበዝልመንት የተፈጸመበት ገንዘብ የመጀመሪያው ነው በጣም ትልቁ ነው ይሄ ከተፈጸመ በኋላ እነሱም በሽምግልና ወይም በአደራዳሪነት ብለን አይደለም አንድ ፈጣሪን ሁለት እኔ እንደማምነው አንድ ፈጣሪን ሁለት የኢትዮጵያ ህዝብንና የኢትዮጵያ ህዝብ ሀብትን ተማምነን ነው የጀመርነው እዛ ውስጥ የሚንገባበት ወለ ድርድርም የሚንገባበት ነገር የለም ኦኬ በተቻለ መጠን ወንዙ ሙሉ በሙሉ እንደማን ነው እንዳያቋርጥ ማድረግ ይግድ ነው ይሄ ዓለም አቀፍ ህግ ነው ለምን ለግብጽም ሆነ ለሱዳን ብቻ አይደለም ወንዙ ሙሉ በሙሉ መቋረጥ የሌለበት እውስጡ ላሉት እንስሳትም ይታሰባል ለአሳዎቹ ለባቡ ለምን እዛ ውስጥ ለሚኖር ሙሉ በሙሉ ከተቋረጠ ህይወታቸው አደጋ ላይ ስለሚወድቅ ይሄንን ይግድ ይላልና የተወሰነ መጠን እየተለቀቀ መጠቀም ይቻላል ይሄ ከሆነ ወለ ድርድርና ወለ ሽማግሌ የምንነደው መጀመሪያ بنጀምር ኖሮ سنጀምር ነው سنጀምር አው እንደራደር ሽማግሌ ሚዳኝንና ምን ያህል ኃይል ምን ያህል ፓወር እና ምርት ከዚህ ወንዝ ላይ የሚለው ጥያቄ ብነሳ አንድ ጉዳይ ነው ነገር ግን ጀምረሽ ያገር ሀብት ፈሶበት ተዘርፎበት ያገር ሀብት መፍሰሱ ብቻ አይደለም እዛ ላይ መባከኑ ብቻ አይደለም በሱ ምክንያት ተዘርፎ እንደገና ወደ ሽምግልና መገባት የለበትም እኔ አንድ ዋሽንግተን ላይ በተደረገው ስብሰባ ላይ አቶ ገዱ አልፈርምም ብሎ መውጣቱን ሰምቻለሁ ዛሬ አይደለም ይሄኛውን አይደለም ያኔ ማለስማማን ብሎ ነው የወጣው ታንክስ ቱ ሂም እና አሁንም ቢሆን ያ ወደ ድርድር ሊገባ አይገባም ጀምረናል እንቀጥላለን መቀጠል ነው ያለብን እንጂ ወደ ኋላ የምንመለስበት ሀገርን ህዝብን ሽጠን ደሞ ህዝብ ከበስ በስተኋላ መደራደር ወንጀል ነው ምክንያቱም የህዝብ ገንዘብ የህዝብ ሀብት ነውና እና ይሄ በአሁኑ ሰዓት ሊፈታ አይችልም ስራው መቀጠል አለበት በሂደት ምንም ይዘቱን ሳይለውጥ ምንም ሳይለውጥ እንዲካሄድ ከተፈለገ ከምርጫ በኋላ የሚመጣው መንግስት ያስብበት ምርጫው ከተካሄደ ለነገሩ የምርጫው መካሄድ ለኔ በጣም እየቸገረኝ ነው ለምን አሁን ባለው ሁኔታ የትም ልንደርስ የምንችልበት ሁኔታ የለም በሌላ በኩል ደግሞ አንዳንድ ችግሮች እንዳሉ ይገባኛል እነዛ ችግሮች መፈታት አለባቸው ለምሳሌ የአማራ መሬት የሚለው ጥያቄ መፍትሄ ማግኘት አለበት የአዲስ አበባ ድንበር መታወቅ አለበት እነዚህ በንጥልጥል ሆኖ በርግጥ አሁን ብልጽግና ወይም ኦፒዲዮ ይሄን አይፈልግም ምክንያቱም ኮሚቴ አቋቁሞ ኮሚቴውንም አፍርሷል የአዲስ አበባ ድንበር ጉዳይ ሲፈርስ ሲያቋቁሙ ለህዝብ ተናግረው የህዝብ እንቅስቃሴ ስለነበረ ነው ሲያፈርሱት ደግሞ መናገር ነበረባቸው በዚህ ምክንያት ተናል ብለው በቃ ይጀመራል ህዝቡን ለጊዜው ለማረጋጋት ከዛ በኋላ ዞር በል ይባልና በየቦታው ስልጣን ይሰጠዋል ሀላፊነት ይሰጠዋል ሰዎቹ ይነሳሉ ይሄ አይደለም እኛ የሚያስፈልገን በህዝብ ይሁንታና በህዝብ እይታ ውስጥ ሆነን ነው መስራትና ማከናወን ያለብን ስለዚህ የምርጫው ሁኔታ ይሄ ነው ማለት አልችልም ብዙ
ችግሮች የተከሰቱ ነው። አሁን ለምሳሌ የዚህ የእንትኑ ጉዳይ በኦሮሞ ማህበረሰብ ውስጥ እጅግ በጣም እንትን አስነስቷል። ባታነሽም ሳላነሳ እንዳልወጣ ነው የራሴን ሀሳብ ለመግለጽ ስለምፈልግ። የዚህ የጨለንቆና የአኖሌ ጉዳይ እጅግ በጣም የኦሮሞን ህዝብ ከዳር እስከ ዳር ያስቆጣ ነው። አሰራሩም ደግሞ ኢፍትሃዊ ነው። ማንም በዚህ አይነት ስሜት ያንጸባርቃል ወይም በዚህ አይነቱ ይዘጋል የሚል እምነት አልነበረኝም። በአፍሪካ ደረጃ አንድ ሶሻል ስቲዲ ተደርጓል፣ ተካሂደዋል። ጥናቱ ውስጥ ከዚህ በፊት ተካቶ ከተፈጸሙት በኢትዮጵያ ታሪክ ውስጥ ከተፈጸሙት መሀል አንዱ ሆነው ቀርቦ ነበር። አሁን በጠቅላይ ሚኒስትሩ እንደተገለጸው ከሆነ ይሄ ትርክት ነውና ከታሪክ ውስጥ ከአፍሪቃ የማህበረሰብ እድገት ታሪክ ውስጥ እንዲሰረስ ተደርጓል። ይሄ ከፍተኛ ቁጣ ነው እያስነሳ ያለው። በጣም በጣም አሳዛኝም ነው። የለም ማለት ይሄን ትርክት ነው ወይም አልነበረም ማለት ግፍ ነው። በኒውዮርክ ታይምስ በወቅቱ ያኔ በኒውዮርክ ታይምስ የአጼ ምኒልክ ሰራዊት 50% የኦሮሞ ልጅ መጨረሱን ገልጸዋል። በእንግሊዝ ሀገር፣ በጀርመን፣ በጣሊያን የጻፉ ጽሁፎች አሉ። 50% ወይም 5 ሚሊየን ኦሮሞ አልቋል በወቅቱ በነበረው የሚል ጽሁፎች ወጥተዋል። ይሄም ደግሞ እውነት ነው። አርመሙራ አርከሙራ ወይም አኖሌም ትክክል ነው። ባይሆን እኔ ቢሆን ኖሮ እዛ ቦታ ቢሆን ኖሮ ታሪኩንም ስጽፍ ተዋግቶ ሄዶ እጅም የቆረጠው ጡትም የቆረጠው ማን ነው? አመራሩ ማን ነው? አገር መሪ አጼ ምኒልክ ናቸው። ሰራዊቱ አመራር መሪ ማን ነው? ፊታውራሪ ጎበና ነው። ፊታውራሪ ጎበና ላስከተለው ፍጅት 50% አጼ ምኒልክ ቢደርሳቸው 50% የፊታውራሪ ጎበናና የተከታዮቹ ነው። በየቦታው የተሸጠ ኦሮሞ ይሄንን ሰርቷል። በመጣ ከመጣ ኦሮሞ መጥቶ በወረራም ሆነ በተለያዩ መንገዶች የሚይዝ ኃይል ቢመጣ ብቻውን አይደለም። አሁን እኮ እኔ ድምፅ የተዘጋው ታፍኜ ተገሎኝ በሄዱበት ምክንያት ነው። ለዚህ ከዚህ ውስጥ የኦሮሞ ልጆች ይጠፋሉ ብዬ አላስብ። እዛ ውስጥ አሉ። የእኔም ማንነት የት እንደጠበቅ የት እንደምኖር በማሳየቱ በኩል ኦፒዲዮ እኮ ትግሬ ወይም ህወሓት ከዚህ ተነስቶ ጅማ ወይም ማን ነው ወደ ደቡብ ሻኪሶ ወይም የመሳሰሉት አካባቢዎች የሄደው በራሱ አይደለም፣ የኦሮሞ ልጆች መርተው ነው። ዛሬ ህወሓት ነው ሁሉ ወንጀል የፈጸመው ማለት አልችልም። 50-50 ነው። እንዳውም ለእኔ 50% በላይ የኦሮሞ ልጆች ናቸው። እነዚህ የመሩት ኦህዲዶች ናቸው። ለህዝቡ መገደልም ለህዝቡ መዘረፍም ለህዝቡ ከሀገር መጥፋትም የት እንደደረሰ መጥፋትም ተጠያቂዎች ናቸው። እነሱ ናቸው። ያኔም በምኒልክ ሰራዊት ውስጥም የጦር መሪው ፊታውራሪ ጎበናም ሆነ ሌሎቹ አሉበት። ፊታውራሪ ጎበና እኮ ጅማ ሄዶ አባጆቢር ጉማይን ወይም እኔ የተወለድኩበት ሞቲ የነበሩት ከሸነን ግቤ አንዱ የሆኑትን 6 ጊዜ ነው የተዋጋቸው። 6 ጊዜ ሲዋጋ 6000 ሰው ጨርሷል። በገንጂ ሜዳ ላይ በኬ ገንጂ የሚባል ቦታ ላይ እና ይሄ በየጊዜው የተፈጸመው በኦሮሞ ልጆች በተሸጡ ወይም ለሌላ ተገዥ በሆኑት ኦሮሞ ልጆች የተመራ ነው። ስለዚህ ይሄ የዚህ የጨለንቆና የአኖሌ ጉዳይ በምርጫ ላይም ከፍተኛ ተጽዕኖ ያሳድራል የሚል እምነት አለኝ። ስለዚህ ምርጫው መካሄዱን በተለያዩ ምክንያቶች በተለያዩ ሁኔታዎች እጠራጠራለሁ። ከተካሄደም እነዚህ አሁን የተጀመሩት እንቅፋቶች የዲሞክራሲ መታጣት፣ የሰዎች መታፈን፣ የሰዎች መታሰር፣ የሰዎች መገረፍ፣ ከስራ መባረር፣ ይሄ መቆም አለበት። ይሄ ካልቆመ ምርጫ ማካሄድ የሚቻል አይመስለኝም እና ልታሰብበት ይገባል። ለአሁኑ ጥሪን አክብሮ እዚህ ድረስ ስለመጡ በጣም አድርጌ አመሰግናለሁ። እኔም በጣም አመሰግናለሁ። ኤኒዌይ በርቺ፣ በእውነት የኢትዮጵያ ሕዝብ ያደንቅሻል። ቲቪውንም በአንቺ ምክንያት በጣም እንዲታወቅ ካደረጉት
ሁኔታዎች ያንቺ አቀራረብና አፋታች ጥያቄዎች ናቸው ወይም በእንግሊዝኛ ሃርድ ቶክ ይባላል ቢቢሲ እንደዛ አለው እና ቬሪ ኢንተረስቲንግ ዛም ደስ ይላል እና ብርቺ ቅርጭ እሺ እሺ ተመልካቾች ይሄ ፕሮግራሚን በዚህ ጨርሻለሁ ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ Thank you.